በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን እግዚአብሔር ሆይ መድኃኒታችን ኢየሱስ ክርስቶስ እናመሰግናለን። ይህን ጊዜ ይህንን ሰዓት ስለሰጠህን እና ስለባረከን በጎ ሀብት ፍጹም በረከት ከአንተ ዘንድ ስለሚመጡ ያን በጎ ሀብት እኛን ወደ መልካም ወደ በጎ እግሮቻችንን ወደ ሰላም ወደ ብርሃን ስለሚያመራን ምስጋና ይገባሃል። ከስጦታ በላይ አንተ የኛ አምላክ ስለሆን ከልባችን እናመሰግናለን። ጌታ ሆይ በዚህ ሱባኤ የምንጸልየው ላልወለዱ ልጅም ቢላላቸው እህቶች ወንድሞች ነው። ማህፀናቸውን አለምልምላቸው። የትካዜን የሐዘንተኝነትን መንፈስ ከውስጣቸው አውጣላቸው። ልጅ ወልደው አቅፈው የሚስሙበትን ቀን አምጣላቸው። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ለአብ ለመንፈስ ቅዱስ ይገባል፣ ዛሬም እስከ ዘላለም ለዘወትር አሜን። እግዚአብሔር ልጆች በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ፍጹም ፍቅርና ምሕረት የተቀበላችሁ ወዶ አቅፎ ተሸክሞ የሚያኖረን የሚያሳድረን የሚያሳድራችሁ የሚመግባችሁ እግዚአብሔር ልጆች እንዴት ቆያችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ከልብ የተመሰገነ የተወደደ ይሁን። ወደ ግሪክ ሀገር ሰኔ 12 ቀን ተነስተን ለ9 ቀን የምንቆይበት ትልቅ ጉዞ አዘጋጅተናል። የአጋፔ ቤተሰቦች አስባችሁበት አብረን እንድንጓዝ፣ ውጭም ሀገር ያላችሁ እረፍት ብታደርጉ። እረፍታችን ደግሞ መብላ መጠጣት ብቻ ሳይሆን መንፈሳዊ ነገሮችን እሴቶችን ጭምር ውስጣችን የሚያስገባ የተቀደሱ ቦታዎችን እያየን ለልጆቻችን እየጸለይን ለትዳራችን እየጸለይን ለኑሯችን እየጸለይን እዛ ያለውን ትልቅ በረከት ተካፍለን ተመርቀን ተሰብስበን ጸልይን ተዋውቀን ወንጌል ተምረን የምንመጣበት የተባረከ ጉዞ ነው። እስቲ ያስቡበት። 9114138 ስልኬ ላይ መሄድ የምትፈልጉ ሰዎች ያው በቫይበር ቴሌግራም ዋትሳፕ ስላለኝ መልእክት አኑሩልኝ። እግዚአብሔር እናንተን ቤታቸውን ይባርክ። የእግዚአብሔር ልጆች ዛሬ የምታስተምረን ሴት ሁላችን በመጽሐፍ ቅዱስ ላይ የምናቃት መጽሐፈ ሳሙኤል ቀዳማይ ወይም አንደኛ ሳሙኤል ምዕራፍ 1 ቁጥር 8 ላይ ለምን ታለቅሻለሽ፣ ለምን ልብሽ ያዝንብሻል ብሎ ባሏ የተናገራት ሴት ሐናን ነው። ሴት ቀድሞ የነበረውን ህይወቷን ባሏ ህልቃና እንደሰማችሁት በደም አሳይቶናል። አልቃሻ ነበረች፣ ትመረር ነበረ፣ ልቧም ያዝንባት ነበረ። አልቃሻነት መመረርና የልብ ሐዘን ምን አይነት አደገኛ ጉዳት እንደሚያመጣ መንፈስ ቅዱስ ዛሬ በዚህ ትምህርት ሊነግረን የፈለገው ጉድለት ነበር። በዚህ ሴትዮ ቤት ዝም ብላ ተነስታ ቀብጣ አይደለም አልቃሻ የሆነችው ሐዘንተኛ የሆነችው ጎሎባት ነው። ብቻ የሆነ ነገር ጎድሎባት ነው እና የጎደለባት ደግሞ ልጅ ነው። በእስራኤል በዛ ዘመን ትውልድ እንዲበዛ የሚፈለግበት ዘመን ነው። ገና ርስታቸውን ከግብፅ ሀገር ወጥተው ርስታቸውን ከወረሱ በኋላ ርስቱ ባዶ ነው። ብዙ ሕዝብ እንዲመጣ እንዲወለድ ይፈለጋል። ደግሞ ልጅ ደግሞ የምርቃት የበረከት የመባረክ ምልክት ነው። የእስራኤል በረከት ምድራዊ በረከት ነው። ታውቃላችሁ፣ እሺ ብትልኝ የምድርን በረከት ትበላለ ነው። ከምድር በረከት አንዱ ደግሞ መውለድ ነው፣ ዘርን ማብዛት ነው። የመሲህ ትውልድ ናቸው፣ መሲህ ይወለዳል ብለው የሚያምኑ ናቸው። መውለድ ለነሱ ትልቅ ቁም ነገር አለ። በዚያ ትውልድ በኩል መሲህ ይመጣል የሚልም እምነት አላቸው እና ለመውለድ ካላቸው ከፍተኛ ፍላጎትና ጉጉት የተነሳ አለመውለድን በጣም ትልቅ ቅጣት አድርገው ነው የሚያዩት። ከዚህ የተነሳ የሚያወልዱ ሴቶች ከፍተኛ መገለል፣ ከፍተኛ መናቅ ነበረባቸው። ይህን ቤተ መቅደስ ውስጥ እንኳን ሳይቀር ተረፈ መስዋዕቱን የማይበሉ ነበር። ያልወለዱ ሴቶች መንፈሳዊ ቦታ ሳይቀር ይገለሉ ነበር። የፍትህ መጨረሻ ቦታ በሆነ መንፈሳዊ ቤተክርስቲያን ቤተ መቅደስ ውስጥ ራሱ ይገለሉ ነበር። ስለዚህ ይቺ ሴት ሀዘንተኛ መሆኗ ምንም አያስገርምም።
ያውም የልብ ሐዘን። ደግሞ ሐዘኗን የሚያባብስባት ነገር ባሏ አልቃና ቢወዳትም ቢያፈቅራትም ልጅ ስላልወለደችለት ሌላ ሚስት ደግሞ አለው። ፍናና ምትባል ሌላ ሚስት ግድ ማግባት ነበረበት። ያ ህጉም ይፈቅድላቸዋል። ሌላ ሚስት አግብቶ ዘር አምጥቷል። ዘር ልጆች ወልዳለታለች ያችኛዋ። ያችኛዋ ልጅ መወለዱ አይደለም ክፉ ነገሩ። ያቺ ሴት ክፉ ነበረችና የዚችን የሐናን ልብ ተወጋ ነበር በአሽሙር። በዚህ ምክንያት የፍናና ማስቀናት ደግሞ በችግሯ ላይ ተጨምሮ ውስጧን አቁስሎት ነበር። በአጠቃላይ ሐና ህይወቷ ድብን ብሎ የተቃጠለ ሴት ነበረች። በየአመቱ ወደ ሴሎ በሚባል ቦታ ነበረ ድንኳኑ፣ የእግዚአብሔር ድንኳን የነበረ ወደዛ ለመስገድ ይወጡ ነበር እና እሷም ትወጣ ነበር አብራ። ያው ህጉ የአይሁድ በአመት አንዴ ወደ መቅደሱ ታቦት ወዳለበት ሄደው ጸልዩ መስዋዕት እንዲያቀርቡ ያዛል። ስለዚህ ተነስታ ትሄድ ነበር። አልቃሿ ማና አብራ ነበረች። ስታለቅስበት ድንኳኑ ስትግ ሲገባ እሷ ታለቅሳለች፣ ሲወጣ ሲመለስ ታለቅሳለች። በቃ ማልቀስ ብቻ ነው ስራዋ። ያው ሐዘን በእንባ ስለሚገለጥ ለምን ታለቅሻለሽ? ለምን ልብሽ ይመረራል? ለምን ልብሽ ያዝናል? እኔ ከብዙ ልጆች አልበልጥብሽም እያለ ባሏ ለእናት ይሞክር ነበር። እውነት ለመናገር ከአስር ልጆች የሚበልጥ ጠንካራ ልብ የነበረው ባል ነበራት። የወዳት ያፈቅራት ነበር፣ ግን እሱ ለእሷ በቂ አልነበር። ቁጥር 9 ላይ በሴሎ ከበሉ ከጠጡ በኋላ ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷን በልቧ ትመረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያ ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭ በራሱ ላይ አይደርስም ብላ ተሳለች። ከጸሎቱ በፊት የጻፈውን አይታችኋል። ሳሙኤል ምንድን ያለው? እቺ ሴት በልቧ ትመረር ነበር። ጸሎቷ ምን እስከመቼ ነው ሰው ምታረገኝ? እስከመቼ ነው እንዲህ ምታረገኝ? እስከመቼ ነው አንተ ምን አድርጌ ነው ከፈናና ያሳነስከኝ? ከእነንትና ያሳነስከኝ? ከእህቶቼ ከዘመዶቼ አክስቶቼ ያሳነስከኝ? እያለች በልቧ ትመረር ነበር። የመጀመሪያው ጸሎቷ ልክ እንደ ቃና ዘገሊላ ወይን ጠጅ፣ የመጀመሪያው ወይን ጠጅ የማይረባ እንደነበር አይነት ነው። ሁለተኛ ጸሎቷ ግን እምነት የተቀላቀለበት ነው። መጨረሻ ላይ የጸለየችው ጸሎት ወንድ ልጅ ከሰጠኸኝ መዋረዴን ተመልክተ ወደ አንተ ልጄን ይዤ እመጣለሁ ያለችበት የመጨረሻው ጸሎቷ እምነት የነበረበት ነው። የመጀመሪያው ግን መናኛ ወይን የሚመስል ጸሎት ነው። መማረር ነበረበት። ብዙ ክርስቲያኖች እግዚአብሔር የማይቀበሉት የጸለዩ የመሰላቸው ግን ተማረው ስለሚመጡ ነው። ምሬት ብቻ እግዚአብሔርን ወቅሰው ስለሚመጡ ነው። እግዚአብሔር በእምነት ለሚጓደድና ለሚመካበት ሰው ዘግኖ ነው የሚሰጠው፣ ከልቡ ለሚያምንበት ሰው። ግን እኛ እግዚአብሔርን በመታዘብና በመውቀስ የምናስገዛው ነው ይመስለናል። የመጀመሪያ ጸሎቷ ምሬት ነበር። ሐዘን፣ የልቧን ሐዘን ቁስል በእግዚአብሔር ፊት ይዛ መታ ነበር። ግን ምን መሰላችሁ እግዚአብሔር ልጆች፣ የልብ ሐዘን፣ ጥልቅ ለቅሶ፣ መመረር ድሃ ነው የሚያደርገው፣ ባዶች ነው የሚያስቀረው፣ መካን ነው የሚያደርገው። በዚህ ውስጥ ምንም አይነት በረከት እንደሌለ በሚያሳዝን ሁኔታ ነው የምነግራችሁ እህቶችና ወንድሞች። ይህንን የሚያስተምረን የመጽሐፍ ቅዱስ ገጽ ነው ይሄ። ከልቧ ባዘነች ጊዜ ያላትን እንኳን ማየት አልቻለች። ምርጥ ባል ነበራት። የሚያፈቅረው ባሏ እንኳን ሰው አልመሰላትም። ሰው ከልቡ ሲማረር፣ ከልቡ ሲያዝን፣ ከልቡ አልቀሻ ሲሆን ዘመንን ሁሉ ኩምትር ሲል አጠገቡ ያለውን እንኳን ወዳጁን ሳይቀር ዋጋ እንዳለው አድርጎ አያስብም። ድሃ ነው የሚያደርገው አልኳችሁ። በቃ አይነ ስውር ነው የሚያደርገው። ማስተዋል ነው የሚነሳው ሰው እንደዚህ ስንሆን ምን ሆነሽ ነው ምን ሆነሽ ነው ምን ሆነ ነው ስለሚለን እግዚአብሔርም የሚለን ይመስለናል አይደል? የሰማይ ሕግ ግን አይቀየርም። የሰማይ ሕግ ሌላ ነው።
እግዚአብሔር ባስቀመጠልን ዓላማ ስንኖር ነው በእኛ የሚደሰተው እንጂ ባላስቀመጠልን በራሳችን መንገድ ውስጥ ገብተን የሆነ ቅርፊት ውስጥ ተደብቀን ተቀምጠን እሱን እናሸንፋለን ብለን የምንታገል ሰዎች ማቆም አለብን። በምሬትና በሐዘን ተሸንፎ ያቅም እግዚአብሔር። እግዚአብሔር በፍቅር በእምነት በደስታ በሰላም ግን ይሸንፋል። እግዚአብሔር ብርሃን ነው ነው የሚለው እግዚአብሔር ቃል። ጨለማ በሱ ዘንድ የለም። ጨለማን ይዘህ በፊቱ መምጣት አይገባም። እና ያህና የመጀመሪያ አቀራረብ ያው ከጉዳቷ የተነሳ ሐዘንተኛ ተማራሪ ሆና መታ ነበር። ጸሎቷንም በእግዚአብሔር ፊት ባፈሰች ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሰቅስ ነበር። ኤሊም እንደሰከረች ቆጠራት። ኤሊም ስካር እስከ መቼ ነው? የወይን ጠጅሽን ካንቺ አርቂ አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣውም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስኩ፣ ሐዘኔን ጭንቀቴ ስለበዛ እስካሁን ድረስ ተናግሬ ያለውና ባሪያ እንደምናምንቴ ሴት አትውጠረኝ ብላ መለሰች። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መረቃት። እሷም ባሪያ በአይን ፊት ሞገስ ላገኛለች። ሴቲቱም መንገዷን ሄደች፣ በላች፣ ፊቷም ከእንግዲያ ወዳ አዘንተኛ መስሎ አልታየም። ሁለት ነገር ሆነ በሴሎ መቅደስ። አዘንተኛ ተማራሪ አጉረመራሚ ነበረች። ካህኑ ግን ከተናገራትና ከመረቃት በኋላ ፊቷ በራ ነበር፣ ደስተኛ ሆነች። ሐዘንተኛ መስላ ከዛ በኋላ አልታየች። በባሏ በሕልቃና ፊት፣ በምራቷ በፍናና ፊት ሐዘንተኛ አልመሰለችም። በሰፈሩ በጎረቤቱ ፊት ፊቷ ያበራ ነበር። አያች ሐዘንተኛ ሆና ሐና መካን ነበረች። ሐና ደሃ ነበረች። ሁሉ ከንፈር ይመጥላት ነበረች። ደስተኛ ስትሆን ግን የሐና ህይወት ሊቀየር ነው። ፈገግ ስትል የቀኑን ብርሃን ጣዕሙ ስታጣጥመው፣ የምትነፈሰውን አየር ጣዕም ስታጣጥመው፣ የመኖሯን የህይወቷን ጣዕም ስታጣጥመው፣ የሰማያዊን አምላክ ጣዕም ስታጣጥመው ፊቷ በራ። ያንን ቆሻሻ ነፍሷን አፍስሳ መጣች በመቅደስ ውስጥ። ያ የምሬት የንዴት የጥልቅ ሐዘን ስሜቷን አፈሰሰችው በጸሎት። ወረቀት ላይ ተቀምጣችሁ ጻፉና ምሬታችሁን አንድ ሳታስቀሩ ጽፋችሁ በእግዚአብሔር ቤት አቃጥላችሁ ኑና ፊታችሁ ከዚያ በኋላ ብርሃን ይሁን። የምትፈልጉን ታገኛላችሁ። እግዚአብሔር ልጆች፣ ነፍሳችሁን በእግዚአብሔር ፊት የሐዘንተኛ ነፍሳችሁን አፈሰሳችሁ ነው። መፍሰስ ያለበት ነው። መፍሰስ ማለት ይሆነ መደፋት ማለት ነው። መሬት እንድትመጣው ውሃን ስንደፋ መሬት እንደምትመጣው ሁሉ ሐዘንተኛውን ያንን ቆሻሻውን ማንነት ደፍታችሁ ፊታችሁ ብሩህ ሆኖ ተመለሱ። ከእግዚአብሔር ቤት ተአምራት ነው ከዛ በኋላ ህይወታችሁ የሚሆነው። አየሽ፣ እግዚአብሔር እኛ የደስታ የሰላም ልጆች ነን። በተለኛ ልጅ ኪዳን ልጆች ራቁቱን በተሰቀለው በጌታችን በኢየሱስ ክርስቶስ የብርሃን ጸጋ የተሰጠነን የምንደመጥነን በተከፈተ ሰማይ ፊት ምንጸልይነን አባታችን ፊት ምንቆምነን ዝም ብሎ ይህ እንደ ድሮ እንደ ብሉይ ኪዳን ሰዎች አምላክ ፊት አይደለም የምንቀርብ። አባት ፊት አምጦ በወለደን መስቀል ላይ በአባታችን ፊት ነው የምንጸልየው። እንደዚህ ቆመን ሐዘንተኛ መስለን ከፍቶን መምጣት የለብንም። ያሳዝናል። ሁልጊዜ ልጆቻችሁ ሁሌ ሐዘንተኛ ቢሆኑ ቤት ውስጥ ሲገቡ ምን ይሰማችኋል? ሁሌ ሁሉ ነገር ሞልቶ የእናንተ ፍቅርና ልብ ተከፍቶ ልጄ ምን ላርግልህ ምን ላግልሽ እያላችሁ እንዴ ግን ትክስ ብለው ቢቀመጡ ደስ ይላችኋሉ? እስቲ ንገሩኝ። እናንተ እግዚአብሔር ልጆች፣ እናንተ ቤተሰቦች እስቲ ንገሩኝ። ምንም ነገር ሳይጠፋ ምን ሆነሃል ሲባል ምንም፣ ግን ሐዘንተኛ ወይ ቀላሉን ነገር ከባድ አድርጎ ሐዘንተኛ ቢሆን ልጃችሁ ምንድን ነው የወለደ ልባችሁን ነው የሚወጋው ያ ነገር። ደስተኛ ፍልቅልቁስ ልጅ ተጫዋቹስ ልጅ አንገታችሁ ስር እየመጣ የሚስማችሁ ልጅ አያስደስታችሁም? ለሱ ምን ብታረጉ ሲቆጫችኋል? እግዚአብሔር ፊት እንደዚህ ነው መሆን ያለብን። ፊቷ በራ፣ ከዚህም በኋላ ሐዘንተኛ መስሎ አልታየም ይላል አንደኛ ሳሙኤል ምዕራፍ 1 ቁጥር 18 ላይ። ያቺ ምሬት የተሞላች ሴት ተቀየረች። የካህኑ ምርቃት ልቧን ብሩህ አረገው። ዛሬ ከሰማችሁት ትምህርት ጀምሮ
ልባችሁ ብሩህ ከሆነ የምትፈልጉትን ታገኛላችሁ። እግዚአብሔር ልጆች ቁጥር 19 ላይ ማልደውም ተነስተው በእግዚአብሔር ፊት ተሰገዱ፣ ተመልሰውም ወደ አርማቴ ወደ ቤታቸው መጡ። ሕልቃና ሚስቱን ሐናን አወቀ፣ እግዚአብሔር አሰባት። የመጽነሷን ወራት ካለፈ በኋላ ሐና ወንድ ልጅ ወለደች፣ እርሷም ከእግዚአብሔር ለምኛዋል ስትል ስሙን ሳሙኤል አለች። ልክ ሰውነቷ ክፍት ሲል ደስተኛ ስትሆን ተፈጥሯዊ ባዮሎጂካል እንቅስቃሴ ኬሚስትሪዋ ተቀየረ። ሰውነቱ ሐዘን ከባድ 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 መርዝ ነው። እናንተ ሴቶችና ወንዶች በተለይ ልጅ የሌላችሁ እናቶች የዛሬ ብዙ አላችሁ። ልጅ የማትወልዱት መካን ስለሆናችሁ ሳይሆን ሁልጊዜ ሐዘንተኛ ስለሆናችሁ። አንድ ቤተሰብ አውቃለሁ፣ ልጅ አልነበራቸውም እና ተነስታ ከባሏ ጋር ተነጋግራ ሄዳ ህፃን ልጅ አዶፕት አደረገች። ከዛ ተመልሳ መጣች። ህፃኗ ልጅ ህፃን ልጅ ነው የመጣችው ልጅ 3 ዓመት ተቀመጠች። ልጇን አሳደገች። ቤታቸው ብርሃን ተሞላ። በቃ ህፃኑ መጣ። ፍቅራቸውን የልባቸውን ደስታ መለሰው ማለት ነው። ህፃን አይደል ልጅ አይደል? አጉያቸው ሲገባ አቅፋው ስታድር ዳይፐር ስትቀይርለት ስታጥበው ያቺ እናት ደስታዋ ተመለሰ። ይገርማል። 3 ዓመት በኋላ ያቺ ሴት ጸነሰች። ደስተኛ ሆነቻ። ተፈጥሮዋ ይሄ እግዚአብሔር በፈጠራት በትክክለኛ ማንነቷ ቦታ ተቀመጠች ማለት ነው። ከዛ ደግማ 2 መንታ ልጆች ወለደች፣ 3 ልጆች ወለደች ማለት ነው። የመጀመሪያው ልጅ ደስታዋን መለሰላት። አያችሁም? ሐና የካህኑ ምርቃት ነው ደስታዋን መለሰላት። እግዚአብሔር ይስማች ስላት እንደሰማ ታመነች። አዝና ቢሆን ኖሮስ አልቅሳ ቢሆን ይሄ የተመለሰችው ሐና መካኑና ነበር የምትሞተው፣ አናቃትም ነበር። እና ልባችን እየተመረረ እግዚአብሔር የሚሸነፍልን የሚመስለን ሰዎች፣ ልባችን እየተመረረ ብዙ የምናተርፍ ይመስለን ሰው ሐዘንን ሐዘን ተሸክመን የምንፈልገውን በሐዘን መንፈስ ለመቀበል የምናስብ ሰዎች ተሳስተናል። ድሆች፣ መካኖች፣ ማይድኑ በሽተኞች፣ ነገሮቻቸው የታሰረባቸው ሆነን ነው የምንቀረው። ኑ በእግዚአብሔር ደስ ይበለን። ዳዊት በመድኃኒታችን አምላክ እልልም በል። እመቤታችን ቅድስት ድንግል ማርያም ምድን ያለችው ወደ ኤልሳቤት ሄዳ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ሐሴት ደስተኛ ሆና ነው ጌታ የጸነሰችው። እመቤታችን ደስተኛ ነበረች። ጌታ ኢየሱስ ክርስቶስ እኮ የመከራ ልጅ ነው፣ የመስቀል ልጅ ነው፣ ግን ደስተኛ ሆና እና እንደዚህ አይነት ነገር ላይ በጣም ማሰብ አለባችሁ። እግዚአብሔር ብዙ እንዳስተማረን ተስፋ አለኝ። ሰማሉን በልቦናችን ይጻፍልን። መንፈስ ቅዱስ ይባርካችሁ። መድኃኒታችን ዛሬ መድኃኒዓለም ነው። መድኃኒታችን ቤታችሁን፣ ኑሯችሁን፣ ሕይወታችሁን ይባርክ። የመድኃኒታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ቤተሰብ ሆናችሁ ትምህርቱን ወዳችሁ ተለፉ። ሰላም።